ሰላም ጤና ይስጥልን ተመልካቾቻችን እንደምን አላችሁ? ይህ በጂኤምኤም ቴሌቪዥን የሚቀርብላችሁ ነፃ መድረክ የሰኘው ዝግጅታችን ነው። በነፃ መድረክ ዝግጅታችን የተለያዩ ወቅታዊ ጉዳዮች ተነስተው ከባለድርሻ አካላት ጋር ውይይት ክርክር የምናደርግበት ፕሮግራም ነው። በዚህ ፕሮግራማችን የተለያዩ ማህበራዊ፣ ኢኮኖሚያዊ፣ መንፈሳዊ ጉዳዮች ተነስተው ውይይት ክርክር ተደረገባችኋል። ብዙ ትምህርትና ጥቅም እንዳገኛችሁ ያው በላካችሁልን ጽሁፍና እንደዚሁም በደወላችሁት ስልክ ማወቅ ችለናል። ሁላችሁንም እናመሰግናችኋለን። ዛሬም ደግሞ አንድ ወቅታዊ ጉዳይ ይዘን መተናል። የዛሬው ጉዳያችን ስለ አመራር ወይም ደግሞ በገጠር ስላሉ የቤተክርስቲያን መሪዎች በተመለከተ እንግዶችን ጋብዤላችኋለሁ። የዛሬ ጉዳያችን እንግዲህ ከሊደርሺፕ ትራንስፎርሜሽን ሚኒስትሪ የመጡ እንግዶች አሉኝ። እንግዶቼ እንኳን ደህና መጣችሁ። እንግዲህ እናንተን ለማስተዋወቅ ያክል አቶ ለማ ደገፋ እንደዚሁም ደግሞ አቶ ጉታ ወርዶፋ እንደዚሁም ፓስተር ሀምቢሳ ታሲሳ እንግዲህ እገሌ ይህን ይሰራል ለማለት እኔም ያው ብዙም እንትን ስለሌለኝ ስለ ራሳችሁ ከዚህ ስራ ጋር ያላችሁ ግንኙነት ራሳችሁን ብታስተዋውቁ። እሺ፣ በጣም እድሉ ስለተሰጠን በጣም ነው የምናመሰግነው። ያው ብዙዎችን ወክለን ነው እዚህ ያለ ነው በቁጥር ሶስት ብንሆንም እኔ ለማ ደገፋ ባለው በዚህ በሊደርሺፕ ትራንስፎርሜሽን ሚኒስትሪስ ውስጥ ካሉት አገልጋዮች አንዱ ነኝ ማለት ነው። እሺ፣ ስሜ ጉታ ወርዶፋ ይባላል። የጅዳ ቁርኪ ወንጌላውያን ቤተክርስቲያናት ህብረት አስተባባሪ ነኝ። ጅዳ ቁርኪ ማለት ከተማ ሳይሆን ሰፊውን የገጠር አካባቢ የሚሸፍን ማለት ነው። የት አካባቢ? ወደዚህ ወደ በምስራቅ ሸዋ ሆኖ ወደ መቂ ዝዋይ አካባቢ ሆኖ ወደ ውስጥ ገጠር ገበሬ ዝዋይ አካባቢ ማለት ነው። ፓስተር ፓስተር አምሳ ታይሳ እባላለሁኝ። የምዕራብ ኢትዮጵያ ክልል ወንጌላውያን አብያተ ክርስቲያናት ህብረት ዋና ጸሐፊ ነኝ። በዚህ በሌት ሚኒስትሪም ደግሞ ሁሉን ክልሎችን በመወከል የአስተባባሪ ኮሚቴ ሰብሳቢ ሆኜ ሳገለግል ነበር። እንግዲህ ሊደርሺፕ ትራንስፎርሜሽን ሚኒስትሪ የሚባለው በተለይ በዚህ በገጠር መጋቢያን ስልጠና በሚል ባለፈው በርካታ ወንጌላውያን ወይም ፓስተሮችን ይመስለኛል አስመርቃችሁ ምርቃቱ ላይ ነበርኩኝ። በጣም ነው ደስ ያለኝ፣ ምክንያቱም ለአገልጋዮች የሚሰጥ ስልጠና ጥሩ ነው። ግን እስቲ ከሀሳቡን እነሳና ሊደርሺፕ ትራንስፎርሜሽን ሚኒስትሪ ይላል ወይም ደግሞ በአማርኛ የአመራር ምንድነው ትራንስፎርሜሽን የሚለውን እድገት ነው የምንለው ወይስ ለውጥ ወደ ሌላ ደረጃ መድረስ የሚል ነው እና ምንድን ነው ይሄ? እስቲ አጠቃላይ ሆነውን መግቢያ አቶ ልሙ። አመሰግናለሁ። ይሄ ሊድ እንግዲህ ስሙ እንደሚገልጸው በብዛት መሪዎች ላይ አተኩሮ መሪዎችን የማልማት የማብቃት አገልግሎት የሚሰራ ነው። የቤተክርስቲያን አገልጋዮች ማለት ነው። እንግዲህ በተለያየ ደረጃ ቤተክርስቲያን ውስጥ የአመራር ኃላፊነት ያላቸውን አገልጋዮቻችንን ዋና መሪውንም ከዛ ከስር ዲያቆናትንም ምናም የትኛውም ትኩረቱ እንደሱ ነው። ዞሮ ዞሮ አንዱ ጋር ቢሰራ ሌላውም ጋር ይንጠባጠባል በሚል ሂሳብ ያው የመነሻ ሀሳባችን ምንድን ነው? የመሪዎች ጤንነት የቤተክርስቲያንን ጤንነት ይወስናል፣ የቤተ ክርስቲያን ጤንነት ደግሞ የማህበረሰብን ጤንነት ይወስናል በሚል መሪዎችን ማገዝ ማለት ነው። ያው ብዙ ከመሪዎች ይጠበቃል እንጂ እነሱን የሚያበቃ የሚያግዝ መርሃ ግብር ባለመኖሩ ያንን ክፍተት ለመሙላት ታስቦ ነው። እንግዲህ ጥሩ ነው። አው ስለሱ በዝርዝር በኋላ እንመጣበታለን። ግን እንደው ለእኔ ጥያቄ የሆነብኝ አንድ ነገር ምነው፣ ለምን ገጠር ብቻ ነው እንዴ ቤተ ክርስቲያን ያለው? ገጠር ለምንድን ነው? አቶ ጉታ እስቲ ይህንን ወደ ገጠር ብቻ ማለት ሊደርሺፕ ትራንስፎርሜሽን ሚኒስትሪ እውነቱን ለመናገር ገጠር ላይ ያለውን ችግር ማየታቸው በጣም ደስ የሚያሰኝ ነገር ነው። ምክንያቱም ገጠርን የሚያይ የለም፣ ገጠርን የሚመለከት የለም እና ወንድማችን ለማ ደገፋ እግዚአብሔር ያንን ክፍተት እንዲያይ ረድቶት በዛ ያሉት አገልጋዮች እንዲሁ በቅንነት እንዲሁ ባወቁት እውነት ነው የሚኖሩት የሚያገለግሉት እንጂ ስልጠና የመማር እድሉ የለም እና እዛ ደግሞ መጥቶ ይህን ስልጠና ማግኘት በተለይ መጽሐፉ በአማርኛ ብቻ አይደለም በኦሮምኛም ነው የተዘጋጀው እና እዛ የሚያገለግሉትን አገልጋዮች ቀጥታ አግኝተዋቸዋል፣ እነሱ ጋር ደርሰዋል። ማለት ትልቅ ለውጥ ነው ያመጣው ማለት ነው። ስለዚህ በገጠር ላይ ኦሮሚያ ላይ ብቻ ነው የምትንቀሳቀሰው አይደለም ማለት እንደ አገር አቀፍ ሚኒስትሪው በአማርኛም በኦሮምኛም ነው የተዘጋጀው መጽሐፉ።
እኛ ጋር ደግሞ ኦሮሚያ ክልል ነው እንዲሁም ደግሞ ምስራቅ ሸዋ ዞን ነው እኔ ያለሁበት ደግሞ ገጠር ነው እና ገበሬ ማህበር ውስጥ እኔ አሁን ገበሬ ነኝ እርሻ አርሳለሁ ቤቴ ብትመጣ ሁለቱንም እርሻ አርሳለሁ እና ቤቴ ብትመጣ ጎተራዎች አሉ እና ሞፈሮች አሉ በሮች አሉ እና ወደ ውጭ ስትወጣ ማሳ እርሻ ማሳ ነው የምታየው እና እኔ ደግሞ እሱን እርሻ ብቻ ሳይሆን እግዚአብሔርን እርሻ አርሳለሁ እና በዛ በእግዚአብሔር እርሻ ስምሪት ውስጥ ይሄ ስልጠና የማብቃት እገዛን አድርጎልናል ማለት ነው። በጣም ደስ ይላል። እንግዲህ ገጠር ላይ የምታተኩሩት ያው የምንድነው እጥረት ስላለ ወይም ደግሞ እዛ ከተማው አይቸገርም በሚል ሂሳብ መሰለኝ አይደለ? ሳይሆን ከተማው አይቸገርም ሳይሆን አሁን አብዛኛው የኢትዮጵያ ቤተክርስቲያን ስንመለከት ገጠር ላይ ናቸው ያሉት። እነዚህ ገጠር ላይ የሚያገለግሉት አገልጋዮች ደግሞ አራተኛ ክፍል አብዛኞቹ ከስምንተኛ ክፍል በታች የሆኑ እዚህም ስንመለከትም ለማማርም ደግሞ አንደኛ የአቅም ችግር አለ፣ ሁለተኛ የትምህርት ደረጃ ችግርም አለ። ይህኛው ግን ማንኛውንም የትምህርት ደረጃን እንትና ብሎ ነው የሚያልፈው። ቋንቋ የተባለው ኦሮምኛና አማርኛ ብቻ ሳይሆን ኒወሬኛም ማለት ገንቤላ ላይ እና ሁሉንም ገጠሪቱን ለምሳሌ በእኛ አቅጣጫ እስከ አሶሳ ኩርሙክ ድረስ በዚህ በገንቤላም ስንሄድ እንደዚሁ በሶማሌም ስንሄድ በትግራይም ስንሄድ እስከ መጨረሻው ጫፍ ድረስ ሁሉንም የሀገሪቱን ክፍሎች በተለይ ገጠር ማለት ምንም ሳይማሩ ግን ለእግዚአብሔር ስራ በጣም የሚፍጨረጨሩ ወገኖች አሉ ራሳቸውን ሰጥቶ። ስለዚህ የእነሱን አቅም የማገንባቱ ላይ ነው ፎከስ አድርጎ የገጠር መጋቢያን የተባለው እንጂ አገልግሎቱ ከተማን በጣም ያስፈልጋል። ምክንያቱም አሁን እድል አግኝቶ ከተማ ላይ የተማሩት ከስነመለኮት ግራጁዌት ያደረጉትና ይህን ስልጠና እድል ያገኙት እንዳውም እዛ ያላገኘውን ደግሞ እዚህ ያገኘን ነው ማለት። ምክንያቱም ይሄኛው ዲፕ ነው እስከ ታች ድረስ ቤተክርስቲያን ውስጥ የሚሰሩ ስራዎች የቃለ ጉባኤ ሳይቀር፣ የፋይናንስ አስተዳደር ሳይቀር፣ የንብረት አያያዝ ሳይቀር፣ የአሰባበቅ ዘዴ ሳይቀር ሁሉን ነገር ማለት ፓኬጅ ነው። ፓኬጅ ሁሉን ነገር ያቀፈ ስለሆነ ያንን ለማገዝ ያለውን ክፍተት በዛ በኩል ያለውን ክፍተት ለመዝጋት ነው ገጠርን የተባለው እንጂ አንዳንድ ቦታ ላይ ከተማንም እንትና ያደረገበት ሁኔታ ስለ አለ። ከተማም አታትወስኑ ማለት ነው። ገጠር ቢልም ከተማም እንገባለን። እንግዲህ አንድ ነገር ሲጀመር ችግሩን ተጠንቶ ነው ወደ እንዴት አድርገን እንፍታው ወደሚለው ወይም ደግሞ ያንን ችግር የሚፈታ መንገድ ነው ይዛችሁ የምትሄዱት። እና ወደዚህ አገልግሎት ከመግባታችሁ በፊት ገጠር ውስጥ ያለው እንግዲህ ገጠር ላይ ስለምታተኩሩ ገጠር እንበለው እና ገጠር ውስጥ ያለው የወንጌል ወይም ደግሞ የቤተ ክርስቲያን ችግር ምንድን ነው? እስቲ ጎልቶ ያያችሁት ነገር ምንድን ነው? በጣም ጥሩ ጥያቄ ነው። አሁን እኛ ወደዚህ አገልግሎት የመራን ነገር ሲጀምር የእግዚአብሔር ቃል ነው። እንዲሁ የእግዚአብሔር ቃል ስናጠና እንዳንዱ ሁለት ክፍል ልጥቀስና ዮሐንስ 4:35 ላይ ጌታ የተናገረው አይናችሁን አንሱ አዝመራውም አሁን እንደነጣ እርሻውን ተመልከቱ የሚል ሐሳብ ስናጠና ነበረ። እንደው ተወሰን ቡድን ሆነን ከዛም ቀጥለን ስናጠና ደግሞ ማቴዎስ 9 ላይ ጌታ ስለዚህ መከር እንደገና ይናገራል። መከሩ ብዙ ሰራተኞች ግን ጥቂት ናቸው ይላል። ይሄ ማለት ምን ማለት ነው? በኢትዮጵያ ተጨባጭ ሁኔታ እንዴትስ ነው የምናየው? እንዴትስ ነው የምናቀው? የሚል በጣም ልባችንንም አእምሯችንንም ያዘ። ከዛ በኋላ ምናልባት ማጥናት ይኖርብናል ብለን 1996 ላይ አገር አቀፍ ጥናት አጠናን። በመላው ኢትዮጵያ ማለት ነው። ምንድን ነው የኢትዮጵያ ቤተክርስቲያን ምን ትመስላለች? ማን የት አለ? ስንት አብያተ ክርስቲያናት ናቸው ያሉት? አገልጋዮቻችን ምንድን ነው ያላቸው ፍላጎት የሚለውን አጠናን ማለት ነው። ሙያዊ የሆነ ደንበኛ ጥናት አጠናን። እስቲ ዋና ዋና እስቲ የተገኙት ውጤቶች ከዛ ውስጥ አንዱን ብቻ እንደው ልግለጽ። አሁን ወደዚህ አገልግሎት የመራንን ማለት ነው ያኔ ስናጠና 52% በኢትዮጵያ ያሉ የቤተ ክርስቲያን አገልጋዮችና መሪዎች ያለ ምን በቂ ስልጠና ወይ ደግሞ ያለ ምንም ስልጠና ቤተ ክርስቲያን የሚመሩና የሚያገለግሉ ናቸው። ወንድሜ ጉታ ቅድም እንዳለው እግዚአብሔር እንደጠራቸው በማሰብ በቃ እዛ ያሉት እነሱ ስለሆኑ ነው አገልግሎት ውስጥ የገቡት እና ስልጠና መርሃ ግብር አያገኙም። ከዚህ ከ52 ውስጥ እንደገና ስንመለከት
94 በመቶ የሚሆኑት ማለት ነው 52ቱ የትም ኢትዮጵያ ውስጥ ባለ ትምህርት ቤት ውስጥ ገብተው መሰልጠን አይችሉም። የትኛውም ተቋም ሶስተኛ ክፍሎች ናቸው፣ ሁለተኛ ክፍሎች ናቸው፣ ዜሮ ክፍሎች አሉ። ፍጹም ትምህርት ቤት ያልገቡ ግን ቤተክርስቲያንም ያገለግሉ። በጣም ነው በቃ ትኩረታችንን የወሰደው እና ጌታ ለካ እዩ ያለው አንድም ይሄንን እንድናይ ነው እና በጥናት አየን። ከዛ በኋላ ሁለተኛ ዙር ጥናት አደረግን። ምንድነው ፍላጎታቸው እና ግዛቸው እንኳን ብንባል ብንል ምንድነው ምናደርግላቸው ብለን ስናጠና ሁለት ፍላጎት ነው ያየነው። ከአገልግሎቱ አንፃር አንዱ ስነ መለኮታዊ ነው፣ መጽሐፍ ቅዱስን ማወቅ። ጥቅስ ዘም ዚም ያቃሉ ግን መጽሐፍ ቅዱስ አጠቃላይ እውቀት አልነበረም። ስለዚህ የስነ መለኮት ክፍተት ነበረ። ሁለተኛ ደግሞ አስተዳደራዊ ክፍተት ደግሞ ነበረ። ገንዘብ ያስተዳድራሉ፣ ሰው ያስተዳድራሉ፣ ምን ያስተዳደራዊ ቴክኒካዊ ሆነ ብቃት የላቸውም። ስለዚህ መጽሐፍ አዘጋጀን ማለት ነው። አሁን ወንድሜ እንዳለው ይሄ የህይወት ውቅር ነው በአማርኛ የሚባለው። ይሄንን ሰራን። ይሄ አሁን 80 በመቶ ስነ መለኮት ነው የሚዳስሰው፣ 20 በመቶ ደግሞ አስተዳደራዊ ነገሮችን ነው የሚዳስሰው። ፍላጎታቸው ማለት ነው። ስለዚህ ንጉታን አስበን ነው ይሄን ስናዘጋጅ ማለት ነው። ከዛ በኋላ እነሱ አሁን መምጣትም ስለማይችሉ አርሶ አደሮች ናቸው እንደምትመለከተው፣ እርሻ ትተው ወደዚህ ኑ ልንላቸው አንችልም። እነሱ ወዳሉበት ሄደን ነው ለስምንት ዓመታት ባሉበት ቦታ ከክልሉ ወንጌላውያን ቤተክርስቲያናት ህብረት ጋር በመተባበር ይህንን ስልጠና ስናደርስ የነበረው። ስለዚህ ጥናት ነው ለማለት ነው። ወደዚህ ያየነው ነገር ነው ወደዚህ። ስለዚህ በዋናነት ያያችሁት ክፍተት አለመማራቸው ወይም ደግሞ ከዚህ ከቀለም ትምህርት ጋር በተገናኘ ተጨማሪ ትምህርት ለማግኘት ገደብ መኖሩ ነው ማለት ነው። አው ትልቁ አንዱ እሱ ነው። አው ከብዙ ስለዚህ አሁን እናንተም ይሄኛው አገልግሎታችሁ የሚያተኩረው ይሄንን ችግር መፍታት ላይ ነው። ይሄ ነው በቃ ይሄ ነው ችግሩ። ኦኬ በጣም ጥሩ ነው። ግን እንደው እዚህ በትምህርት ደረጃ በመናይበት ጊዜ አሁን የኢትዮጵያን ቤተክርስቲያን ኦርቶዶክስን ጨምሮ ማለት ነው አብዛኛው ከገጠር በሚመጡ ሰዎች ነው የሚመረው። አሁን ለምሳሌ አዲስ አበባም ያለውን ኦርቶዶክስንም ብናይ የሌላውም ብናይ አሁን በተለይ በእኛ ጊዜ ማለት ነው እዚህ ቤተክርስቲያን ላይ በጣም ብዙ ህዝብ በማስከተልም እንደዚህም ደግሞ በእኛም ቤተክርስቲያን ብታይ በመንፈስ ቅዱስ ሙላትም በፈውስም በምንም ከገጠር የመጡ ሰዎች ነው የምናያቸው። እና ይህን እንዴት አያችሁት? ምንም ባይማሩም እንኳን ይሄ በእነሱ ውስጥ የሚገለጠውን ነገር እንዴት አያችሁት? ጥሩ ነው። እውነት ነው። ሁሉም ሀሳብ ቢሰጥ በደስ ይለኛል። እውነት እንዳልከው ትምህርት ጸጋ ላይ ጨምር ግን ትምህርት ምንድን ነው የሚያደርገው? የተሰጠንን ጸጋ እንዴት እንደምንጠቀምበት እውቀት ነው የሚሰጠን። ስለዚህ የቤተ ክርስቲያን አጀማመርን የፕሮቴስታንትን በተለይ በብዛት ስንመለከት በዚህ በሀገራችን በኢትዮጵያ ከሌላ በሚሽንም ሳይሆን በኢትዮጵያውያንም የተጀመሩትን ቤተ ክርስቲያናትን ስንመለከት አብዛኞቹ ተማሪዎች ቢሆኑም ትምህርት ደረጃቸው ታች ነው። ግን እግዚአብሔር ተጠቅሞባቸው በብዙ ሰርቷል። ግን ያን እየሰሩ ደግሞ ምን ተፈጠረ የምለውን ከጎንም ማየት አለብን። አብዛኛው የስተት ትምህርቶችም በዛ አቅጣጫ እንደመጡ ነው። አሁን ግን ይሄኛው ሲያገኙ ምንድን ነው የሚያገኙት? እንደኛ ስተት ትምህርቱንም እንዴት እንደሚከላከሉ። አዎ ግን እንደው እዚህ ላይ ፓስተር ለያዙትና አሁን ብዙ ጊዜ ስተት ትምህርቶችም የሚፈጠሩት በተማረው ባልተማረው አይደለም። አሁን ያልተማረው እናልባት ሳያቅ ሊቀበል ይችላል። ሲያቅ ደግሞ እንትን ይላል ይመለስ የማለት ነገር አለ። ግን ብዙ ጊዜ ትምህርት በገባባቸው ቦታዎች ጸጋን ሲያበላሽ ነው የምናየው ብለው የሚከራከሩ ሰዎች አሉ። እንዴት ያሉ ነገሩ የተማሩ ሰዎች ናቸው ያንን የሚያመጡት ተቀባው። ግን ይሄ ያልተማረ ክፍል ግን አመጣቱ ከየት ነው የሚመጣ የምለውን ከውጭ ሀገርም ከየትም የሚያመጡት የተማሩት ናቸው። ግን ተቀባዩ ማን ነው? ዋናው በኢትዮጵያ አሁን የተቸገርንበት ዋናው ችግር ተቀባዩ በቂ የሆነ የስነ መለኮት እውቀት ያላገኘው ክፍል ያን ነው። ስለዚህ ያንን ክፍተት አሁን የስነ መለኮት እውቀት ወደ 80% ነው መጽሐፉ የያዘው። ስለዚህ ይህንን ሲያገኙ ጸጋው ያው በትምህርት አይደለም ጸጋ የሚገኘው እግዚአብሔር እንዲሁ በነጻ ለልጆቹ የሚሰጥ ስለሆነ ያን ጸጋ እንዴት እንደሚጠቀሙ ለመርዳት ነው። አንደኛ ቅድም ብያለሁ፣ አሁን ለምሳሌ አሰባበክ እንዴት መሆን እንዳለበት ይሄ በዚህ አንዱ የሚማሩት ትምህርት ይሄን ነው። አመራር እንዴት መሆን እንዳለበት ከዚህ ትምህርት ያገኛሉ። ስለዚህ እነዚህ አሁን በስነ መለኮት ገብቶ መማር ያልቻሉት ገጠር ላይ ያሉት ወገኖቻችን እኛው በደንብ ፍሬውን አይተናል። በጣም ፍሬውን አይተናል።
ምክንያቱም መጀመሪያ ተይክል ብሎ ያዙት ነገር አንዳንዱን ይያስተካከሉ ራሳቸው ይያረሙ ተይክለኛ ወደ ሆነው መጻፍ ቅዱሳዊ አሰራር እየተመለሱ በኋላ ፍሬውን እናናገራለን ትልቅ ፍሬን አግኝተንበታልና እግዚአብሔር በትልቅ ሁኔታ የተጠቀመበት ሁኔታኛም የጥናት ውጤት መሆኑን በብዙ መንገድኩ ያው በተለይ በሁኔታው ውስጥ ያለን ሰዎች ማረጋገጥ ይችላል። ኦኬ በእንግዲህ በስነ መለኮት ላይ 80 በበቶ ተለማኑ ስራችን የሚያተኩረው ብላችኋልና ስነ መለኮት በጣም ሰፊ ነገር ይመስለኛል። አሁን እናንተ ደግሞ የምትሰሩት ከተለያየ ቤተ እምነት ጋር ማለት ከአንድ ቤተ እምነት ጋር አይደለም። እነዛ ቤተ እምነቶች ደግሞ የራሳቸው መሰረተ እምነት ወይም ደግሞ የተወሰነ ልዩነቶች ይኖራሉና እነዚህን አቻችሎ በመሄድ ደረጃ ምን ያክል ሄዳችኋል የሚለውን እሱን ጥያቄ እናያዘውና ወደ ወንድሜ ጉታ ልምጣና ገጠር በመታርሱበት ጊዜ ወይም ደግሞ ገጠር እየሰራችሁ በመታገለግሉበት ጊዜ እናንተ የለመዳችሁት ወይም ደግሞ ከእግዚአብሔር ጋር የተለማመዳችሁት ነገር ይኖራል። ከከተማ የሚመጣ ሰው ደግሞ ከከተማ አስተሳሰብ ነው ብዙ ጊዜ የሚያስበውና ይሄ ችግር አልፈጠረባችሁም ወይ? ለምሳሌ እናንተን አንዳላዋቂ የሞክተር አንዳንድ ጊዜ አሁን እኛ ወደ ገጠር ስንሄድ ምንም እንደማያውቁ በቃ እኛ እናስተምራቸው በሚልም ደረጃ ብዙ ጊዜ ችግሮች ይፈጠራሉ። ለምሳሌ በግብርና ላይ ምናልባት ብዙ ጊዜ ይሄ ችግር አጋጥሟል። ግብርና ላይ በተለይ አሁን ገበሬው አቅም በሚል ነው ከከተማ የተማረው መጥቶ ሊያስተምር የሚሞክረው እና እዛ ያለውን ነገር አጥንቶ እዛ ላይ ለመጨመር የሚመጣ እንዴት አያችሁት በዚህ ደረጃ ማለት ነው? ጥያቄ ይገባል። እውነት ለመናገር አንደኛ መጽሐፉ ከኛ ጋር የሚስማማ መጽሐፍ ነው። ይሄ የህይወቱ ቅር የሚለው መጽሐፍ ወይም ደግሞ ጅሩፍ ጅሬኛ የሚለው መጽሐፍ የቤተክርስቲያንን ችግርንም የሚፈታ ደግሞ እኛን የሚመስል እኛን የሚመጥን መጽሐፍ ነው። ስለዚህ ይዘውት የመጡት ነገር ረድቶናል። አንደኛ ረድቶናል፣ ሁለተኛ ደግሞ መጽሐፉ ራሱ አስተማሪ ነው። ለመረዳት አያስቸግርም፣ ለማስተማርም ለመማርም ቀላል ነው። እንዲሁም ደግሞ ችግሩ ላይ ነው የሚያጠነጥነው። ችግሩ ላይ እዛ ቤተክርስቲያን ውስጥ ያለውን ወይም ደግሞ አገልጋዩ ጋር ያለኝ ችግር ነው የሚያሳየው እና ይሄን ብቻ ሳይሆን ደግሞ እንደው እነሱ መጥቶ እኛ ጋር መጥቶ አይደለም የተማሩት። እኔ ለምሳሌ የገጠር አገልጋይ ነው። ከዛ ከገጠር እዚህ መጣውና ተማርኩኝ። እዛ ወረድኩና ደግሞ በዛ ያሉትን አገልጋዮች ቢያንስ ወደዛ እኛ አካባቢ ወደ 70 የሚሆኑ ቸርቾች አሉ እዛው ገጠር ውስጥ። ጅዳ ጎርኬ ማለት ወደ 4 ወረዳዎችን ነው የሚያቀፈው፣ ሰፊ የገጠር አካባቢ ነው። እና እነዛን አገልጋዮች መሪዎችንም ጭምር እና ለሰባት እኛ ጋር ለሰባት ተማት ተከታታይ አመት ነው ሰለጠነው። እና ያን ስልጠና ሲያገኙ አንደኛ በጣም ጠቅሟቸዋል፣ እኔንም ጠቅሞኛል። ተጨባጭ ለውጥ ነው ያመጣው ማለት። እሺ እንግዲህ ጥያቄውም ቀድሜ ስለጠየቅኩ ከቤተ እምነቶች ጋር ባለው የስነ መለኮት አስተምሮ ልዩነቶች እነሱ እንዴት ነው የምታቻችሉት? አዎ በጣም ትክክለኛ ጥያቄ ነው። እንደ ሀገራችን ባለ ብዙ ቤተ እምነት ባለበት ሀገር ትክክል ነው። እኛም ይሄንን እኛ ምንድነው አሁን ቤተ እምነቶችን የሚለያዩ ጉዳዮች ውስጥ ጨርሶ አልገባንም። ስለዚህ ትምህርቱ መሪዎችን ማፍራት፣ አገልጋዮችን ማብቃት ላይ ነው ያተኮረው። መሰረታዊ የሆነ የመጽሐፍ ቅዱስ እውቀት እንዲኖራቸው እነዚያን ለምሳሌ አሁን የተለያየ አቋም አብያተ ክርስቲያናት ባላቸው ጉዳይ አንዱንም እንደ አጀንዳ አንስተን ብዙ አልተነጋገርንበትም። እና የተከተልነው መስመር ምንድን ነው? አንድ ሰው ወደ ጌታ መጥቶ በደቀ መዝሙርነት ሂደት ውስጥ አልፎ ሌሎችን ደቀ መዝሙር በማድረግ ሂደት ውስጥ ያለውን መስመር ተከትለን ነው ያንን ለማድረግ የሞከርነው። ከ62 ቤተ እምነቶች ጋራ ነው የምንሰራው። ሁሉም ለአንድ አመት አይደለም፣ ለ8 አመት አንድ አካባቢ ብቻ ሳይሆን መላው ኢትዮጵያ ያሉ የገጠር አብያተ ክርስቲያናት ሙሉ በሙሉ ማለት ነው ተቀብለውት። ምክንያቱም ያንን ሚዳስስ አይደለም፣ ግን ሌሎች መሰረታዊ ጉዳዮች፣ የጋራ የሆኑ ጉዳዮች ላይ የሚያተኩር አስተምሮ ነው ያደረገውና ያንን በዛ መሰረት ነው የተዘጋጀው ማለት ነው። ይሁን ምክንያቱም አገልግሎታችንም የራሱ የሆነ የቤተ እምነት አቋም የራሱ የሆነ ዶክትሪን የለውም እና የአብያተ ክርስቲያናትን ዶክትሪን ያከበረ በዛ ውስጥ ነው አገልግሎቱን ለመስጠት የታሰበው። አሁን እኮ አሁን ስትናገሩ ለምሳሌ አሁን ስህተት ትምህርት ብላችኋልና ስህተት ትምህርት መቼም ያው ዶክትሪን ልዩነት ማለት ነው።
ያንን ትክክል ነው ብሎ የሚያስተምሩ ሰዎች አሉ። እናንተ ስተት ምትሉትን እነሱ ደግሞ ትክክል ነው ብሎ የሚያስተምሩ አሉ። ይሄ ስተት ትምህርት ዛ ገጠር ላይ ካለ ይሄንን እንዴት ነው ያለውን ችግር የምትፈቱት? አዎ ስተት ትምህርት እንግዲህ የሚኖራል ጋው ገጠርም ከተማም አለ። አንዱም አለመማር ያመጣውም ችግር ይሄ ነው። ኢንፋክት አሁን ከተማው አለመማር ብቻ ሳይሆን ስተት ትምህርት እኮ ከመማርም ጭምር የሚመጣ ነው። ነው ግን ምን መሰላውን ተማሩ ምን ላቸው በምን ምንድነው የተማሩት? አሁን ከፍተኛ የመጽሐፍ ቅዱስ ድንቁርና ነው ያለው እዚህ ከተማም በገጠርም ማለት ነው። ስለዚህ አሁን መማር የሚባለው ይሄ ዲፕሎማ ሰርቲፊኬቱ ሳይሆን የእግዚአብሔርን ቃል ማወቅ ጥቅስ ማወቅ ሳይሆን መጽሐፍ ቅዱስን የማወቅ ጉዳይ አላማውን የመረዳትና በዛው ውስጥ የማገልገል ጉዳይ ነውና ሁሉም ጋር ችግር አለ። እውነት ነው። አሁን ይሄ በዚህ መጽሐፍ ውስጥ የሚሰጡ አገልግሎቶች ፈጽሞ ምንም ነገር አይዳስሱም ለማለት አይደለም። ለምሳሌ አሁን አንዱ ከሚናገርባቸው ነገሮች አንዱ ስለ እምነት ነው። እምነት መኖሪያ ነው እና ትልቅ ምሰሶ ነው ለክርስትና ማለት ነው። ለሁሉም ምንድን ነው የእግዚአብሔር መጽሐፍ ቅዱሳዊ የሆነ እምነት ምንድን ነው ብሎ በሚያስተምርበት ጊዜ ባህሪያቶቹ ፍሬዎቹ ላይ እንትን ሲል አንዳንድ ልምምዶችን አንዳንድ አስተምሮችን ትንሽ ማቅናቱ አልቀርም። ስለ መንፈሳዊ ውጊያ ይናገራል ለምሳሌ አሁን እና እዛ ላይ አንዱን ቤተ እምነት ኢላማ አድርጎ ሳይሆን አጠቃላይ ያለው ልምምድ ትንሽ ሊያቀና በሚችል እና በጣም አዎንታዊና ገንቢ የሆነ መስመር ይዞ ነው የሚያስተምረው። እና አንዱን እያነሳ ለምሳሌ ብሎ አይደለም፣ መጽሐፍ ቅዱስን ብቻ መሰረት አድርጎ ነው ያንን ለማንጸባረቅ የተሞከረው። ስለዚህ ቀጥታ ግን የአንዱን ቤተ ክርስቲያን አስተምህሮ በጣም በተለይ አሁን እነዚህ ስስ የሆኑ ጉዳዮችን ሄዶ ቀጥታ ነክቶ እንትን አላለም። እንግዲህ እስከምናገር ድረስ እስቲ ምናልባት አይም ከነሳ ነው አይቀር በዚህም አጋጣሚ እናንሳው በሚል ነው። እና የስተት ትምህርት አንዱ ተግዳሮት ነው ካላችሁ፣ ለምሳሌ ካጋጠሟችሁ የስተት ትምህርቶች ጎልቶ የታያችሁ የትኛው ነው? ለምሳሌ ይሄ በዚህ ጉዳይ ላይ ብዙ የገጠር ህዝብ ስቷል ወይም ደግሞ እየሳተ ነው ወይም ደግሞ በዚህ ችግር ውስጥ ገብቷል ብላችሁ የምትሉት የትኛው? አሁን ባለው ተጨባጭ ሁኔታ የሀገራችን የስተት ትምህርት ይሄ ነው ብለን ዘርዝረን መጨረስ የምንችለው ነገር አይደለም። በአጠቃላይ ባለው ሁኔታ በተለይ ገጠሩ ደግሞ ይሻላል እንዳሁን ከከተማ ገጠሩ ሁን ያልኩት ቅድም ስለገጠሩ ይሻላል። ብዙ አይነት ነው ክርስቶስን ላይ ደህንነት ላይ ብዙ ነገሮች አሉ። ግን እዚህ ትምህርት አላማ የማንም ዶክትሪን የመምካትም አይደለም የማጠናከርም አይደለም የማንቋሸሽም ሳይሆን ያሉት አገልጋዮች አቂማቸውን ገንብቶ ያለውን ቤተ ክርስቲያን በእግዚአብሔር ቃል መሰረት ያገለግሉ ዘንድ ነው። ይህን ነው ቤዝ የሚያደርገው። ስለዚህ የሚነካካቸው ዶክትሪኖች ወይም ደግሞ አስተምሮዎች እንደ አብያተ ክርስቲያናት የተስማማንባቸው በጋራ የተቀበልናቸው እሱን ነው። ስለ መጽሐፍ ቅዱስ፣ ስለ እምነት ቅድም እንደተባለው፣ ስለ መንፈሳዊ ውጊያ፣ ስለ መሪነት፣ እነዚህ ነገሮችን በተለይ አንድ አገልጋይ ደቀ መዝሙር ሆኖ ሌሎችን ደቀ መዝሙር ማድረግ እንዲችል እሱ ነው ፎከስ ያደረገው። ስለዚህ ስተት ትምህርትን በአሁኑ ጊዜ እኔ እንዳውም እንደ ሀገር ምንድን ነው በጣም ያስቸገረን ያለው ስተት ትምህርት ብለን አፋችንን ሞልተን መናገር የማንችልበት ደረጃ ላይ ደርሰናል። ካለው ስፋት የተነሳ ካለው ብዛት የተነሳ አንዳንዴ ሲበዛ ምንድን ነው የሚመስለው እውነት ይመስላል። ስለዚህ እሱ ቻለንጅ እኔ እዚህ ላይ ሳይሆን በሌላ መድረክ ላይ እንትና ማለትም ያለብን ይመስለኛል። በጣም ያሁኑ ጊዜ እንዳውም ትንሽ አስቸጋሪ ጊዜ ነው። ለምሳሌ አሁን አንድ እንደው መጥቀስ ቢያስፈልግ በየቦታው እንደ ተግዳሮት እንደ ስጋትም የምናየው ይሄ አሁን የእምነት ጽንሰ ሐሳብና የእምነት ልምምድ ነው። መጽሐፍ ቅዱስ ውስጥ አሁን መጽሐፍም እንደሚያስተምረው የምንመለከተው እምነት የምትቀበልበት ብቻ ሳይሆን አንዳንዴ የምትተውበትም ነው ማለት ነው። ለምሳሌ አሁን እንደ ሙሴ ያነሳል ማለት ነው እምቢ በእምነት እምቢ ያሉ ይላል። ስለዚህ እምነት መቀበያና መሰብሰቢያ ብቻ ሳይሆን አይመለከተኝም ብለህ አቋም የምትይዝበትም ነገር ነው። እና እምነት አሁን መጽሐፍ ቅዱሳዊ እምነት ስትመለከት እጅ በእጅ አሁኑኑ ጸልየ የምትቀበልበት ብቻ ሳይሆን ተአምኖ መሞት የሚባል ነገርም ይናገራል መጽሐፍ ቅዱስ አይደለ? አምኖ ሞቱ ይላል እኮ። አዎ
እና አሁን ግን በብዛት ስነ መለኮታዊ መሰረቱን እየለቀቀ ስነ ልቦናዊ የሆነ በጣም ግራስ ያጋብ ድረስ ሄዶ ሄዶ ውጤቱን ስናይ ደግሞ ሰዎች በእግዚአብሔር ላይ ጥያቄ እንዲፈጥሩ ራሳቸው ባመጡትና ሰዎች በነገሯቸው ነገር እና መኖርያነቱ ቀርቶ ማለት ነው አይደለም እነተን ወግኖ መኖሩ ቀርቶ እንትን ሆነና ደግሞ በጣም ሁሌ ነው የሚገርመኝ ነገር እምነት ማለት አሁን ዝም ብላ ያለው ለምምድ سنመለከት እንደው በቀስበት ምንና መነጨው የሆነ መንፈሳዊ ሆርሞን ነው መስሎት የቀረበ እምነት ህይወት ነው አሁን እነሱ ድራቅ እሳት ውስጥ ከመግባታቸው በፊት ያምኑ ነበር ኢንፋክት እሳት ውስጥ የገቡት እኮ ስላመኑ ነው ከገቡም በኋላ ያምናሉ ከዛም በኋላም ይከተላል እንጂ እንደው ድንገት የሆነች ነገር እንደው ፈልጎ ጓክቶ ምንጭት ምናረገው ወይ ሰው ቀስቆሶን ምናምን አይደለም የህይወት አቋም ነውና እንደው ብናለ እንዶ በጣም ከላይ ተንሳፈፈ እና በእምነት ላይ የሚሰጡ ትምርቶች የሳቱ ናቸው አንዳንዶቹ ነው ኢንፋክት በብዛት እና ያ ደሞ አያውን የክርስትና ሁለን ተናን የተሸከመ ምሰሶ ደሞ እሱ ነው አሁን ይሄ ተናደ ማለት ምን ቀረ እንደምነቱ ከሆነ ስለዚህ እነዚህ እንደዚህ መሰረታዊ የሆኑ ነገሮችን ይዳስሳል አንዱ ትልቅ ስተት አሁን እንደው ስላነሳ ነውና ለምሳሌ አሁን ከመንፈሳዊ ውጊያ አንጻር ብዙ ጊዜ እንነጋገራለን አሁን መንፈሳዊ ውጊያ የሚባለው አማኞች ለጸሎት ሲሰበሰቡ በቃ እንደው ሰይጣን እንደው ወፍ አይነት መጥቶ ጣሪያና ዙሪያውን ይከባል ሂጅ ብለን እናባረራለን አለቀ ነው የሚመስለው አይታለ አሁን ግን መጽሐፍ ቅዱስ የሚናገረው መንፈሳዊ ውጊያ የይሁድ ጉዳይ አይደለም ከሰኞ እስከ ሰኞ ጸሎት ስንጀምር አይደለም ሳንጸልይም ስንጸልይም በሁሉም ሴክተር በሁሉም አቅጣጫ ከፍትህ አቅጣጫ ከማህበራዊ አገልግሎት ጠቅላላ ነው የሚዳሰሰው ስለዚህ የጋ እንጂ እንደው በድምጽ ብልጫ አንዴ እንደመፈክር እነዚህ ነገሮች ያሳስቡናልና ይሄ እነዚህ ያውም ስተት ነው አይደለም ልክ ነው መገሰጽ አለበት መቃወም አለብን ግን እሱ ብቻ ከሆነ በጣም አደገኛ ነው ከመጽሐፍ ቅዱስና ብዙ እንደዚህ የመሳሰሉ ብዙ የልምምድ ችግሮች አሉ ለኢቭን መጽሐፍ ቅዱስን ትልቁ ስተታየ ነው ምንድነው አሁን መጽሐፍ ቅዱስ ራሱ እንዲሁ ለመግቢያ ላይ ይነሳል አንድ ርዕስ ከዛ ቁጭ ይደረጋል መጽሐፍ ቅዱስ አይደለም የሚያናግረን ብዙ አገልግሎቶችን እኛንን መጽሐፍ ቅዱስን የምናናገረው እንደፈለግን ማለት ነው ስለዚህ ይሄ ክህሎት ይጠይቃል አንድ እግዚአብሔርን ህዝብ የሚያገለግል ሰው መጽሐፍ ቅዱስ ከስንት አመት በፊት ለሌላ አውድ የተጻፈን ወስዶ አሁን ላለው ህዝብና አውድ ለማቅረብ ይሄ እኮ ሙያ ይጠይቃል እንደው እንጂ በእንትም ተብሎ የሚባል ነገር አይደለም ለማለት ነውና እነዚህ ብዙ ነገሮች አሉ ለማለት ነው በጣም ጥሩ እንግዲህ የሊደርሺፕ ትራንስፎርሜሽን ሚኒስትሪን በተመለከተ አሁን በተለይ ወደ ገጠር ሄዳችሁ እንደማገልገላችሁ መጠን በተለይ በፊት ወንጌልን ወደ ኢትዮጵያ መጡ አብዛኞቹ የውጭ ሰዎች ናቸው ነጮችም ናቸው ብዙ ወንጌል የሰበኩትና ከአንድ ሀገር አንድ ሀገር በሚሄዱበት ጊዜ ሚሽነሪ ሆኖ ነው የሚሄዱት ማለት በቃ ህዝቡ ውስጥ ገብተው ለመኖር ነው የሚሄዱት ብዙ ጊዜ ደግሞ አሁን በእኛ ሀገር የተለመደው ደርሶ መልስ አሁንና በዚህ ምን ያህል ለውጥ ይመጣል በዛስ ደረጃ ምን ያክል ሄዳችኋል የሚለውን ቀጣይ የምንመለከተው ይሆናል ተመልካቾቻችን እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁ ነፃ መድረክ የተሰኘ ዝግጅት ነው በዛሬው ዝግጅታችን እንደምትመለከቱት የተለያየ ሀሳብ አንስተን የተነጋገርን እንገኛለን የዛሬ እንግዶቼ የሊደርሺፕ ትራንስፎርሜሽን ሚኒስትሪ አገልጋዮች ናቸው ረፍት አድርገን እንመለሳለን ባላችሁበት ቆዩ